አሌቻሞ ቃራመዶ በንቆሎ በገዳሞ አንጉሩጶ አጊራሞአኑሎቴብዙዎቻችሁ የሀድያ ባንዲራ ነጭ ጥቁር ቀይ መሆኑ ጥያቄው ይፈጥርባቸኋል ከዚህ በፊት ስለ ባንዲራ ብዙ ምላሽ ሰጥቻለው ቪዲዮም እንደዚሁ ሰርቻለሁ? ነገር ግን የዛሬው ምናልባት ጠጠር ያለ ነው የማስበው አንድ ህዝብ የራሱ የሆነ መገለጫ ቀለማት የህብረ ቀለማት ሊኖሩት ይችላል ይሄንን ደግሞ እንደ ባንድራ አድርጎ እንደ ምልክት አድርጎ መጠቀም ይችላል ማለት ነው አንድ ባንድራ ስፈጠር የባንድራን ሂስትሪ አንብቤ መጥቻ የምናገረው ነገር ግን አንድ ባንድራ የአንድን ህዝብ ታሪካዊ ባህላዊና ከዚህ ጋር የተያያዙ ማንነቶችን ከታሪክና ከባህል ጋር ከማንነት ጋር ከአኗኗር ጋር ማለት ነው ከዚህ ጋር የተያያዘ ጥንታዊነትን ጭምር የሚገልጽ ከጥንት እስከ ዛሬ ያለውን የህዝብን ማንነት የሚገልጽ መሆን አለበት እያስባለሁ ባንድራ አድገው የሚጠቀመው ነገር ወይም ቀለመ ብሎ የሚመርጠው የሚያሳየው ግዚቢት የሚያደርገው ነገር ማለት ነው እዚህ ጋር የሀድያ ማንድራን ነጭና ጥቁር ቀይ ማድረግ ወይ አንዳንዶቻችሁ በስተት እንደምትረዱት ከኦሮሞ ጋር ለመጠጋጋት አይደለም ወይ ደግሞ አረንጓዴ ብቻ ውስጥ ያሉ ቀለማትን ሸሽተን ይፈጠር ነው አይደለም የሀዲያ ባንድራ ሳሬዋና ነው የሚባለው ብያቸው ከዚህ በፊት ሳሬዋና ለጦርነት የአድያ ጋራዶች ጀግኖች ለጦርነት የሚለብሱት ልብስ ነው ነጭ ጥቁርና ቀይ ነው ሰሬዋና ከጥንት ዘመን ጀምሮ በቤት ቀለማት ላይ የተለያዩ ነገሮችን ለማስዋብ በቀለማት ለማስዋብ ሲጠቀሙ አድያዎች መጀመሪያ ነጭ ቀለም ይቀባሉ ከዛ በቅመታቸው ልክ መሀል አካባቢ ላይ በጥቁር ይቀባሉ ዝቅ ብሎ ደግሞ ከችግር ዳበባ እና ከተለያዩ ቀለማት ቀይ ቀለም ይቀባሉ ማለት ነው ሲታጣ ሲታጣ በከብቶች ላይ ይ በአዲስ አበ ይንቀራ የምንለው ነገር አለ እና ዙምቢ የምንለው ነገር አለ በአማርኛ ምንደሆነ ላ ግን ከብት ላይ የሚለጠፍ ነገር የደም ያለው ማለት ነው መሽገር ነው ያስታወስኩት መሽገር ማለት ነው ከመሽገር ደም ከታች እየቀቡ ነጭ ጥቁር ቀይ አድርገው ይጠቀሙ ነበር ይሄንን የዚህ ታሪካዊነቱን ለመረዳት ከፈለጋችሁ ገጽ አይቲንክ ወደ ሰባ ምናምን ሊሆን ይችላል ካረሳው አረዶች ብራውካምበር ካምበር ሂስቶሪያን በ 1970 አንድ መጽሐፍ ጽፈዋል ከዛም ወደ 202 አካባቢም እንደዚሁ የተለያዩ መጽሐፎችን ይሄ ሰው በ 1970 ሀድያ ላይ በነበረ ጊዜ የአስተዋሎን እና ከታሪክ መዛግብቱ ማገላብጦ ያገኘውን ነገር ፋንዳነኖ ሶሽ ትራዲሽናል ሪሊጅስ ሲስተም ዚ በምል መጽሐፉ የሀዲያ ተያያዥ ተወዳጅ ተመራጭ ቀለማት ለልብስም ለቤት ማገጫም ለተለያዩ ነገሮች የሚጠቀሙት ሶስት ናቸው እነሱም ነጭ ጥቁርና ቀይ ናቸው ብሎ አስቀምጧል ይሄ ብቻ አይደለም እስከ ቅርብ ጊዜ ድረስ ገጠር አካባቢ በወሽንቻ ተብሎ ነጣ ካለ ድንጋይ ቆፍረን ቤታችንን ነጭ ቀለም እንቀባለን ከዛ ከጥላሸት ደግሞ ጥላሸት እንደዚህ በጥበጠን ወይ ከባትሪ ድንጋይም አንዳንድ ጊዜ አድገን ጥቁር እንቀባለን ከጽጌር አዳባባ ከምን ከምን ደግሞ ቀይ ቀለም እንቀባለን ካልሆነ ደግሞ ከድንጋይ ቀይ ድንጋዮች አሉ እነሱን ፋሽተን ጭምር እንቀባ ነበር ነጭ ጥቁር ቀይ ቀለማችን ነው እናውቀዋለን ዋናችንን ተመልከቱ ሰሬዋና ማለት የአድያ ባህላዊ ልብስ ማለት ነው ለጦርነት ድሮ ይለበሳል አሁን ባህላዊ ልብስ ነው ይሄ ባህላዊ ልብስ ቀይ ጥቁርና ነጭ ቀለማትን አንድ ላይ በማድረግ የተሰራ ሰራዋናን ያለን እሱ ባንድራው ነው ሲወጣ ለምን እንደሆነ የኦሮሞ ይመስላል የግብጽ ይመስላል የእስራኤል ይመስላል ለምትት ይመስላል ልብስ ልብስን ይመስላል ቁጥር ቁጥርን ይመስላል አውሬ አውሬን ይመስላል እንስሳት እንስሳትን ማለት ነው አለም ላይ እኮ የሚመሳሰሉ መሳሰሉ ነገር የተፈጥሮ ጉዳይ ነው መመሳሰል ያለ ነው የቀለማት ምርጫ ከተመሳሰለ እኮ ወይ ታሪካዊ ግንኙነት ሊኖር ይችላል ደሞ ወይ ባይቻንስ ሊሆን ይችላል እንዳጋጣሚ ሊሆንም ይችላል እንጂ አንድ ህዝብ ከሌላ ህዝብ ኮፒ የሚያደረግበት ምንም አንዴት አይኖረውም አንድ ህዝብ ከሌላ ህዝብ ኮፒ ሊያደረጉ እኮ ፈጠራ ላይ ደካማ መሆን አለበት ጭንቅለት የሌለው መሆን አለበት ሁሉም ህዝብ ይፈጥራል ሁሉም ህዝብ ያስባል ሁሉም ህዝብ ጭንቅጥለት ይፈጥራል አንዳንድ ሰዎች አድያን ደካማ ማድረጋቸው መመልከት ሲፈልጉ ባንድራችው የትግራይ ማነው የኦሮሞ የብሂ ግብጽ የእስራኤል የወሪኮል የራሽያ ትላላችሁ ለምን የራሽያ ወ የግብጽ ባንድራ የህድያን ይመስላል ትሉም ለምን የኦሮሞ የህድያን ይመስላል ትሉም የህድያ የኦሮሞን ይመስላል ከምትሉ ይመሳሰላል ለምሳሌ ከኦሮሞ ጋር ቢመሳሰል ከአባ ልጆች ጋር ቢመሳሰል ከጥንት ጀምሮ የተጋመደ ማንነት ነው ባህልን ሼር እናደርጋለን ታሪክን ሼር እናደርጋለን ቋንቋ እንደተለያዩ ነገሮችን ሼር ስለምናደርግ ቀለማቱ ቢመሳሰሉ አይገርምም። ነገር ግን ከግብፅ ጋር ስትሉ ደግሞ የአጋጣሚ ጉዳይ ሊሆን ነው የሚችለው ታሪካዊ ትስስር ካለም አይጠለም። የግድ የነጭ አረንጓዴ ብጫ ቃይ መምሰል አለበት የምትሉ ሰዎች አላቸው አረንጓዴ ቢጫ ቀይ በኦርቶዶክስ እምነት ከእግዚአብሔር ከሰማይ የወረደ ተብሎ የሚታመን የማርያም መቀነትም ተብሎ የምታመን ከቀስተ ዳመና ተወሰደ ተብሎም የምታመን ነው በእርግጥ ቀስተ ዳመና ሰባት ቀለማት ናቸው ያሉት ከልጅነታችን እንደተማር ነው ግን ከነዛ ውስጥ ሶስት ቀለማት ነው ተጠቅሙ ይሄ ግልጽ በሆነ መንገድ ከክርስቲያኑ ኢምፓር ከአማራና ከኦርቶዶክስ ጋር የተገናኘ ነው በአንድ አሁን ላይ ባንዲራ ሆኖ ያገለግላል እኛ አርማችንን የኮከብ ምልክት አስቀምጠ እንጠቀማለን ሌላ ጊዜም ሌላ ሊቀመጥ ይችላል ይሄ እንደ ሀገር አንድ ጋራ ባንድራ ሊኖረን ስለሚገባ እሱ ይሁን ችግር የለውም በእርግጥ ሁሉም ህዝብ በባንዲራው ላይ ስምምነት አድርጎ በሪፈረንደም ነው ወይ በህዝበ ነው ባንድራ የተመረጠው ስበባ አለ ውሸት ነው አይደለም ጥንት የገዢ መደብ የክርስቲያኑ በተለይም የአማራ ገ መደብ ይጠቀምበት ነበር ታ የኢትዮጵያ ባንዲራ ሆነ ከዚህ የተነሳ አሁን እኔ አልወድም እኔ ምርጫን ከጠየቃች ሌሎቹም እንደዚሁ የሚወዱ የሚጠሉም አሉ ይሄ ምርጫቸው ነው የምጠሉትንም ለምን ጠላቸው አለም የምትወዱትን ለምን ወደዳቸው አለ መብታቸው ነው እኔ ሀብቴ ነው አትጋፉብኝ ነገር ግን የአድያ ባንድራ ያንን ነጭና አረንጓዴ ብጫ የሚመስል መሆን አለበት ካላችሁ ስህተት ነው አንድ ወዳጅ አረንጓዴ ቢገባስ የአድያ እኮ አካባቢ በገብስና በእንስ ተታወቀ ነው አለ ይህ ታሪክን አለማወቅ የአድያ አካባቢ በገብስና ምርት በእንሰት አረንጓዴ ተክሎች እስከመታወቁ ቀደም ብለው ከጥንት ዘመን ጀምሮ የአድያ ህዝብ የኢኮኖሚ መሰረቱ ምንድን ብሎ መጠየቅ ያሻል ያድያ ህዝብ የኢኮኖሚ መሰረቱ ከብት እርባታ ነው እደ ጥበብ ነው ህክምና ነው ታሪክ የምነግረን ይህን ነው ያድያ ህዝብ በህክምና በቀዶ ጥገና ላይስቶርንግ ኤደ ጥበብ በሚባሉ ነገሮች ላይ በጣም ፋስት እንደሆኑ ምስተካከል እንደሌለ ነው ታሪክ የሚያሳየው ቀጥሎ ነው ቅርብ ጊዜ ነው በቅርብ ዘመናት ነው ገብስ ምር ስንዴ በቆሎ እንደዚህ ኢንሰት ናም የተጀምረው ቅርብ ጊዜ ነው ስለዚህ ኢንሰት ና በገብስ አይተን አረንጓዴ ቀለም ዝንብልን ብናስገባ ጥንት ዘመን ላይ በከብት እርባታ በተለያዩ ቦታዎች ላይ በጦርነት በኤደ ጥበብ ስራ በህክምና ስራ በተለያዩ መንገዶች የሚታወቀውን የአድያን ህዝብ ላይገልጽ ይችላል ስለዚህ ከጥንት ጀምሮ እስከዛን ያሉትን ለመግለጽ ከጥንት ዘምሩ እስከ ዛሬ ድረስ ቀለማችን ሆኖ የቆየውን ጥንታዊውን ኮፒ ያልተደረገውን ኦሪጂናሉን ነጭ ጥቁርና ቀይ ቀለማትን እንጠቀማለን የነዚህ ቀለማት ትርጉም ከሰላም ጋር ከዲቪኒቲ ከዲቫይን ፓወር ጋር ከአምላካዊ ሀይል ጋር ጥቁሩ ቀይ ደግሞ ከመስዋዕትነት ጋር ይገናኛል እንደኔ አባቶች ደግሞ በሌላ መንገድም ሰፋ አድርገው ፍቺ ይሰጣሉ አንዳንድ ሰዎች ሰጀስት ካላደረግ እንትላላችሁ ምን አገባችሁ እናንተ እኛ ካልመረጥን ላችሁ እኛ ካልሰጠናችሁ የምትሉ ሰዎች ምን አገባችሁ እናንተ ናችሁ ወይ ለእኛ ልብስ ምግብ እህል ጥበብ አኗኗር ዘዴ እየነገራችሁ ይኖራችሁ እናንተ ናችሁ እንዴ የእናንተ አባቶች ናቸው እንዴ ሊዘርፉ ነው እንጂ የሚመጡት ሊያጠፉ ነው እንጂ የሚሞክሩት መክሮ አያውቁ በእርግጥ ተመክሮ ያውቃሉ ለምሳሌ የክርስቲያን ኤምፓር መንግስታት የአድያን ገራድ የምለውን ታይትል ለራሳቸው የወስዱ ነበር ገራድ የምለውን ታይትል ይወስዱ ነበር ምክንያቱም የአድያ ጦረኞች በጦር ሜዳ ላይ በጣም ከባድ እንደሆኑ ሲዋጉ ከአድያ ጋር ከአንተ ጋር መብላት ከአድያ ጋር ማዋጋት እንደማለት በጥድፉ ተዋግቶ ማታ የሚያደርጉ በመሰሪያ ልዩነት ብቻ እንደሚሸነፉ ነው የምናውቅ አመድ ግራኝ እኮ ወደ ሀዲያ ሲመጣ ኢማም አህመድ ግራኝ አመድ ግራኝ ተብሎ በአጭር ቃል ግራኝ መመድ የሚባለው ኢማም አህመድ እብራሂም አልጋዚ ወደ ሀዲያ ሲመጣ ለምንድን ነው ሴት ልጆቻችሁን ወደ ሰሜኑ የክርስቲያን መንግስት የምትድሩት የሚሰጡት ሲባል እነሱ ጥንት ዘመን አባቶቻችንን በመሳሪያ ልዩነት አሸነፉ ያ ባህል ሆኖ እስከ ዛሬ በየመቱ ሴቶቻችን ይወስዳሉ ብሎ ሲገልጹ የሚያመለክተው ምንድን ነው አልተሸነፉም ግን በመሳሪያ ልዩነት ተሸንፈዋል እነዛ ኬት ኬትኬት በመመጣቸው መሳሪያዎች ከዱቅ በብዙ ሜትር ኪሎ ሜትር በሚያስበረግግ ድምጽ ባለው መሳሪያ ይዋጋሉ እነዚህ ደግሞ በጦር ድምፅ ባለ መሳሪያ ይዋጋሉ ድምጽ ያለውና ድምፅ ያለው መሳሪያ እንግዲህ አስቡበት ስለዚህ የሃዲያ ህዝብ የማረቆን የቀቤናን የአላባን የበዞን ደረጃ ያለው ሃዲያ ብረበር የምንላቸውን አርሲ ውስጥ ያሉትን ከዛም ሰፋ ብሎ በተለያዩ ጨምሮ ያሉ የሃዲያ ጊቺዎችን ጨምሮ የሚወክል ባንድራ ነጭ ጥቁር ቀይ መሆኑ ግልጽ ነው በታሪክ የተቀመጠ ነው ይህን ያልደረሳችሁ ስታነቡን ትደርሳላችሁ አካባቢ ላይ ባህላዊ ነገሮች ትኩረት ሲሰጡ አባቶችን ሲጠይቁ ይገባቸዋል ይህ ነገር ማለት ነው ነው ስለዚህ የግድ አረንጓዴ መግባት አለበት የግድ ባንዲራ ጋር መገናኘት አለበት የሚል ሀሳብ የኢትኖሴንትር ከስታቡ ነው ኢትኖሴንትር ማለት ኢንሴንስ የራሳችን ባህል ከሌሎች ባህል ይበልጣል የሌሎች ከኛ ያንሳል የእኛን የማስተላለ ነገር ትክክል ነው የእኛን ባህል ያለማስተላለ ነገር ሁሉ የተለየ ነገር ሁሉ ትክክል አይደለም ብሎ ማሰብ ነው ኢትኖሴንትሪዝም ማለት ጽንፈኛ ብሔርተኝነት ሁሉን ነገር ከራስ ጀምሮ መለካት የግድ አድያ ባንድራ አረንጓዴ ብጫ ቃይን ካልመሰለ እኛ አካባቢ አረንጓዴ ብጫ ቀይ ልሙጥ ባንድራ ስለምንጠቀም እሱን ያልመሰለ ባንድራ ሁሉ ስህተት ነው ብላችሁም ተስቡ ሰዎች ስህተት ነው የምሰሩት ሁለት አይመለከታችሁ ክልል ጥያቄያችን የህዝብን የዘመናት የማንነት ላይ የጭቆና ቀንበር አቃንበር ማንነት የተደቀነው አደጋ የሚቀለብስ ህዝባችን የኢኮኖሚ እድገት የሚያመጣ የፖለቲካ ውክልና የምንሰጥ ማህበራዊ ባህላዊ ቀጽጣዎቻችን እንዲያድጎ የሚያደርግ ነው እና በዚህ ጉዳይ ላይ የሀዲያ ካቤራ በዚ በጀርባ እንደምትመለከቱት የትግል ምልክቶች ናቸው እዚህ ያሉትና አሁንም ቢሆን ከዚህ በላይ ታሪክ ለመስራት ከዚህ በላይ ማነታችን ለመገንባት ቋንቋችን ለማሳደግ እንታገላለን ይሄ ትግል ፍጹም ሰላማዊ ነው ሀይልን አንጠቀምም ከመንግስት ጋር ምንም ችግር የለብንም ጸበ የለብንም ስህተት የሆነውን ነገር ስህተት ነው ብለን እንተቻለን ትክክል የሆነ ነገር አፕሪሽት እናደረጋለን እናደንቃለን ከዚህ ውጭ ስራችን እየሰራን እንጀራችን እየበላ እንኖራለን ሻሎም